ሰላም ጤና ይስጥልን የተከበራችሁ የዚህ የቪዲዮ ቱቶሪያል ተከታታዮች ይህ የቪዲዮ ቱቶሪያል የIBEX ሲስተምን በቀላሉ ማንኛውም ባለሙያ መማር እንዲችል ታስቦ የተዘጋጀ ነው። በመጀመሪያ IBEX ማለት ምን ማለት ነው የሚለውን እንመለከታለን። IBEX ማለት የእንግሊዘኛ ምህጻረ ቃል ሲሆን Integrated Budget and Expenditure System ማለት ነው። ይህም የአማርኛ ትርጉሙ የተቀናጀ የበጀትና የወጪ መረጃ ማስተዳደሪያ ስርዓት የሚለው ሲሆን ተዘጋጅቶ የቀረበው በኢትዮጵያ መንግስት ነው። ይህም የፋይናንስ አስተዳደር ስርዓትን ለመደገፍና ለማቀላጠፍ በሚል ነው። ይህ ሲስተም በተለያዩ ሁኔታዎች ላይ ተጽዕኖ እንዲሰራ የተዘጋጀ ነው። አንደኛው አንድ ኮምፒውተር ላይ ብቻ አንድ ክፍል ውስጥ ብቻውን ባለ ኮምፒውተር ላይ ተጽዕኖ መጠቀም ይችላል። ሁለተኛው አማራጭ በላን የተያዙ ኮምፒውተሮች ላይ አንድ ክፍል ውስጥ ያሉ ኦር አንድ ቢልዲንግ ላይ ያሉ ኮምፒውተሮች እርስ በርስ የተያዙ ኮምፒውተሮች ላይ እንዲሰራ ተደርጎ የተዘጋጀ ነው። ኔትወርክ ኢንቫይሮንመንት ላይ ማለት ነው። ሌላኛው አማራጭ ወረዳን የተመነለውን ሐሳብ ነው። ይሄ ማለት ወረዳዎች ከዞን ጋር ዞን ከክልል ጋር ክልሉ ከፌደራል ጋር እርስ በርስ ተያይዞ አንድ ሰርቨር ሁሉንም ይሄንን ሰርቪስ እንዲሰጥ እንዲችል ተደርጎ የተዘጋጀ ሲስተም ነው ማለት ነው። ይህ ሲስተም በውስጡ የተለያዩ የአሰራር ስርዓቶችን ያካተተ ነው። ያ ማለት ሞጁሎች አሉት። የመጀመሪያው የበጀት ሞጁል ነው። የሂሳብ ሞጁል፣ የበጀት ማስተካከያ፣ የበጀት መቆጣጠሪያ፣ የሂሳብ ማጠቃለያና የስርዓት አስተዳደር የሚሉ ሞጁሎች በውስጡ አሉ። የነዚህም የአማርኛ ቃላት አጫት እንግሊዘኛ ትርጉማቸው በጀት አካውንት፣ በጀት አጀስትመንት፣ በጀት ኮንትሮል፣ አካውንት ኮንሰልቴሽን ኤንድ አድሚኒስትሬሽን ሞጁል የሚሉ በውስጡ ተካተዋል ማለት ነው። ከዚህ በመቀጠል ምን መልከተው IBEX ሲስተምን እንዴት መከፈት እንችላለን የሚለውን ነው። IBEX በዚህ ፕሮግራም የምንመለከተው IBEX ሲስተም እንዴት መክፈት እንችላለን የሚለውን ነው። IBEX-ን በተለያዩ አማራጮች መክፈት እንችላለን። የመጀመሪያው አማራጭ ከዲስክቶፕ አይከኖቻችን ላይ IBEX የምትለውን እንደምትመለከቱት እዚህ ጋር IBEX የምትላለች እሷን ፈልገን ራይት ክሊክ ኦፕን በማለት ወይም ደግሞ ደብል ክሊክ ላይ በማድረግ IBEX መክፈት እንችላለን። ለምሳሌ ደብል ክሊክ በማድረግ ያው IBEX እንዲከፈት ሆኗል ማለት ነው። ሁለተኛው አማራጭ ምናልባት IBEX የምትለው እዚህ ጋር ሾርት ከት አይኮኗ ባትኖር ስታርት ላይ በመሄድ ኦል ፕሮግራም ከዛ ኢንተርኔት ኤክስፕሎረር የምትላለች እዚህ ጋር እንደምትመለከቱት እሷን ከነካን በኋላ ይሄ ፔጅ ይከፈታል። እዚህ ላይ ምንድነው የምናደርገው የIBEX-ን የዌብ አድሬስ እናስቀባለን ማለት ነው። ይሄ አድሬስ http ካልን በኋላ ኮለን ሁለት ጊዜ ስላሽ ከዛ IBEX .gov.et ብለን ካስገባን በኋላ ኪቦርዳችን ላይ ኢንተር ምትለውን ኪ መጫን ካሉንም እዚህ ጋር እንደምትመለከቱት ጎ ብለን በማለት IBEX እንዲከፈት ማድረግ እንችላለን ማለት ነው። እንደምትመለከቱት የIBEX ሲስተም ተከፍቷል ማለት ነው። ይህ የIBEX የመግቢያ ፔጅ ይባላል። ሎጊን ፔጅ የምንለው ነው። በዚህ ሎጊን ፔጅ ላይ እንደምትመለከቱት ዩዘር ኔም እና ፓስወርድ ማስገቢያ ቦታ አለ። ይሄ ማለት ምንድነው እያንዳንዱ የIBEX ተጠቃሚ የራሱ የሆነ የዩዘር ኔም እና ፓስወርድ ሊኖረው ይገባል። እነዛንም ዩዘር ኔም እና ፓስወርድ በመጠቀም IBEX ሲስተም ላይ ገብቶ መስራት ያለበትን ስራ እንዲሰራ ይሆናል ማለት ነው። ስለዚህ እዚህ ጋር የተሰጠንን ዩዘር ኔም እናስቀባለን። ለምሳሌ የኔ ዩዘር ኔም ከዛ እዚህ ጋር ፓስወርድ እናስቀባለሁ። ካስገባው በኋላ እዚህ ጋር እንደምትመለከቱት ሎግ ኢን ምትለውን ኪ እንጫናለን። እንደምትመለከቱት ሎጊን ብዬ ስል ይሄ ፔጅ ተከፍቷል። ይሄ የIBEX ሆም ፔጅ ወይ ደግሞ የIBEX ቅድመ ገጽ የምንለው ነው። በዚህ ቅድመ ገጽ ላይ የተለያዩ ነገሮች እንመለከታለን።
ዚጋ ለምሳሌ በመጀመሪያ ደረጃ የምትመለከቱት current user ይላል አሁን በአሁን ሰዓት አይቤክስን ሎጊን አድርጎ እየተጠቀመ ያለው ወይ ደግሞ አይቤክስ ሲስተሙ ላይ ገብቶ እየተጠቀመ ያለው ባለሙያ ስም ዩዘር ኔሙ ዚጋ ይታያል ቀጥሎ ላንጉጅ ይላል ለዚጋ እንደምታዩት የተለያዩ ላንጉጆች ሰፖርት ያደርጋል አይቤክስ ከነዚህ ማከለ አማርኛ ኦሮምኛ ትግርኛ ስለዚህ ይፈልግነው ቋንቋ ዚጋ መምረጥ እንችላለን ለምሳሌ አምሃሪክ ባረገው እንደምትመለከቱት ሁሉም እንደ አማርኛ ሆኗል በምንፈልገው በተመቸን ማድረግ እንችላለን ቀጥሎ ምንመለከታቸው አቬለብል ሞጁሎች ናቸው በዚህ ሲስተም ላይ ተካተቱ የተለያዩ አሰራሮች አሉ ከነዚህ ማል አንደኛው አድሚኒስትሬሽን ነው አካውንት አካውንት ኮንሰልቴሽን በጀት በጀት አጀስትመንት በጀት ኮንትሮል እና ዲስፐርስመንት ይባላሉ በዚህ ፕሮግራማችን ያው ያንዳንዱን ሞጁል በስፋት ምንመለከት ነው የሚሆነው እዚህ የአይቤክስ ቅድመ ገጽ ላይ ሌላው ማየት ያለብን ነገር በዚህ በሌፍት ኮርነር ላይ ስንመለከት እዚህ ጋር ማለት ነው ቼንጅ ፓስወርድ የምትል ቦታ አለች ይሄም የሚጠቅመው ፓስወርዳችንን ሌላ ሰው ይዞታል ብለን ካሰብን ወይ ደግሞ መቀየር ካሰብን ይሄንን በመንካት መቀየር እንችላለን ማለት ነው ስለዚህ ለመቀየር ቼንጅ ፓስወርድ የምትለውን እንነካለን እንደምትመለከቱት ቼንጅ ፓስወርድ ለማድረግ ፓስወርዳችንን ለመቀየር ይሄንን ስቴፕ መከተል አለብን በመጀመሪያ እዚህ ጋር ካረንት ፓስወርዳችንን እናስቀባለን አሁን ኦሬዲ ሎግድ ኢን የሆንኩበትን ፓስወርድ አስቀባለሁ ቀጥሎ አዲስ መቀየር የፈለኩትን ፓስወርድ አስቀባለሁ እዚህ ጋር አዲስ አስቀባውትን ፓስወርድ ኤዲት እዚህ ጋር አደግመዋለሁ ማለት ነው ኮንፊርም ለማድረግ ስለዚህ እዚህ ጋር የቀድሞውን ፓስወርድ አስቀባለሁ በመቀጠል አዲሱን ፓስወርድ ራሱን ፓስወርድ ደግሞአለሁ እዚህ ጋር በነገራችን ላይ እዚህ ጋር ማወቅ ያለባችሁ አንድ ነገር አለ ፓስወርድ በመታስከቡ ሰዓት ቫሊድ የሆነ ፓስወርድ ይሆን ዘንድ የግድ ካፒታል ሌተር ሊኖር ይገባል የዚህ የካራክተሮቹ ርዝመት ከ7 እስከ 14 ካራክተር ሊሆን ይገባል ቀጥሎ አንድ ቁጥር ቢቀላቀል በጥሩ ነው ከአንድ እስከ 9 ካሉ ቁጥሮች መካከል አንድ ብታቀላቀሉ እና ስሞል ሌተሮችንም እንደዚሁ አደባልቃችሁ ማድረግ ይጠበቅባችኋል ስትሮንግ እና ጥሩ የሆነ ፓስወርድ ለማስከባት ሲባል ማለት ነው ከዛ አፕላይ እንለው እዚህ ጋር አፕላይ የሚለውን በመጫን ፓስወርዳችንን ቀይራለን ማለት ነው ሌላው እዚህ ጋር እንደምትመለከቱት ሆም ይላል ሆም ማለት ቀደም የአይቤክስ ቀደም ገጽ ወዳል ነው ቦታ የሚወስደን ነው ሎግ ኦፍ ደሞ ካልን ቀደም ፓስወርድ አስገብተን የገባንበት ቦታ ላይ እንድንመለስ እንፈልግ ነው ለምሳሌ ሆም ይሄ የአይቤክስ ቀደም ገጽ ላይ ደረሰ ማለት ነው ሎግ ኦፍ ካልኩት ደሞ ወደኋላ ፓስወርድ አስገብቼ የገባውበት ቦታ ላይ የአይቤክስ ሎጊን ፔጅ ላይ መለሰ ማለት ነው ስለዚህ ወደ አይቤክስ ቀደም ገጽ ለመመለስ የግድ ፓስወርድን ዩዘር ኔም እና ፓስወርድን አስገባለሁ ማለት ነው እዚህ ጋር ፓስወርድን አስገባለሁ ከዛ ሎጊን አው እንደምትመለከቱት ይሄ የአይቤክስ ቀደም ገጽ ወይ ደግሞ የመጀመሪያው ፔጅ ተከፍቶልናል ማለት ነው በሚቀጥለው ፕሮግራማችን የምንመለከተው አካውንት ሞጁል እንዴት መጠቀም እንችላለን አካውንት ሞጁልን በመጠቀም ምን አይነት ስራዎችን እንሰራለን የሚለውን ስቴፕ ባይ ስቴፕ እንመለከታለን አብራችሁን ቆዩ